መጽሐፍትን ይስሙ። እዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ለቦለድና በእውነተኛ ታሪክ ላይ ተመሰረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት፣ አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦካለ። በኢትዮ ሜዳ በድምጽ ተቀናብሮ ይቀርበ። ከአርባ ዓመታት በላይ ለሀገሩ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ ይዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው ምዕራፍ 2 ክፍል 33 አሳዳጅና ተሳዳጅ። በቃሊቲ እስር ቤት የሚገኘው እስረኛ ጥንቅር ከዚያ በፊት ታይቶ በማይታወቅ ሁኔታ አሳዳጅና ተሳዳጅ፣ አሳሪና ታሳሪ፣ መርማሪና ተመርማሪ አንድ ላይ ታሰሩበት እስር ቤት ነበረ። ኢሃፓ፣ መኢሶን፣ ደርግ፣ ወያኔ አንዱ ሌላውን ለማጥፋት ጠመንጃ አንስተዋል፣ ለስደት ዳርገዋል። ግቡ ስልጣን ነበረ። ታሪክ አንደኛውን አሳሪና ፍርድ ሰጪ አድርጎ ቀሪዎቹን ደግሞ አንድ ላይ እስር ቤት እንዲወረወሩ አድርጓል። ብዙዎቹ በዛሬው አሳሪያቸው ላይ ፈጽመዋል በተባለ ወንጀል ወይም የዛሬው ታሳሪዎች በአንድ ወቅት ስልጣን ለመያዝ እርስ በርስ ሲሻኮቱ አንዱ በሌላው ላይ ፈጸመ በተባለ ወንጀል ተጠያቂ ናቸው ተብለው ታስረዋል። የኢሃፓ አባላትን አሳደዋል፣ ገድለዋል፣ አሳልፈው ሰጥተዋል ተብለው ከሰሜን ሸዋ ታስረው ከመጡት እስረኞች አንዱ የኢሃፓ አባል ነህ ተብሎ በታሰረበት ዘመን መርማሪው የነበረውን የደህንነት ሰራተኛ በእስር ቤት ያገኘዋል። አስገራሚው ነገር ራሱ የታሰረበት ጉዳይ በኢሃፓ አባላት ላይ ወንጀል ፈጽመሃል ተብሎ ነበረ። በምርመራ ወቅት የደረሰበትን ሰቆቃ እያስታወሰ ድምፁን ከፍ አድርጎ ከዚህ አረመኔ ጋር ልታሰር፣ ከዚህ ጨካኝ ጋር ዘብጥ እያለ ውረድ አረመኔ እያለ ሊያንቀው ሲጋበዝ ገላጋይ በመሃል ገብቶ አስቆሟቸዋል። እንደተጠባበቁ የእስር ቤት ሕይወታቸውን ከቀጠሉ በኋላ በመጨረሻ ይቅር ለእግዚአብሔር ተባብለው ያለፈው ነገር ታሪክ ሆኖ እንዲቀር ተስማሙ። የሕዝብ ድርጅት ጽፈት ቤት ተብሎ የሚታወቀውና በደርግ አስተዳደር ወቅት የፓርቲ ማደራጃ ኃላፊነት ተሰጥቶት የነበረው ተቋም ካድሬና ሌላ የኢሃፓ አባል የነበረ ሰው እንደዚሁ ተፋጠዋል። ቀበሌ ጽፈት ቤት ወስዶኝ ስሚንቶ ላይ አስተኝቶኝ የገረፈኝ አምባገነን ጨካኝ ነው በማለት ካድሬ ነበር የተባለውን ግለሰብ የኢሃፓ አባል ነበር ኩባይ ሊደበድበው ተጋብዟል። ሁለቱም ግን በዘር ማጥፋት ወንጀል ተከሰው እስር ቤት ነበሩ። የወያኔ አባል ነህ ብሎ ፍዳይን ያስቆጠረኝ አረመኔ እኮ ነው ያለው ታሳሪ የፖሊስ አዛዥ የነበረውን ካልገደልኩ እያለ እየተጋበዘም ነበረ። እውነቱን አውጣ ብሎኝ እኔም ብቻ ሳይሆን ቤተሰቤን ጭምር አሰቃይቷል በማለት በእስረኛው ፊት ያሳጠዋል። ሁለቱም የታሰሩት ግን የኢሃፓ አባላትን በመግደል፣ በማሰር፣ በማሳደድ የዘር ማጥፋት ወንጀል ሰርተዋል ተብለው ነበረ። በቀድሞ ከምባታና ሀዲያ አውራጃ በወቅቱ የደርግ ተጠሪ በነበረውና
በኋላ ማስተዳዳሪ የኢሰፓ አንደኛ ጸሐፊ ተብሎ በተሾመው ጴጥሮስ ገብሬ ተመራው የቀይ ሽብር ዘመቻ ፈርመሃል አስፈጽመሃል ተብሎ ከተከሰሱት ውስጥ አንዱ ይናገር የነበረው ነገር ደግሞ ከሁሉም የተለየና የሚሰቀጥጥ ነበር። አብዮታዊ ተግባር በማከናወን ተወጥሬ ግዜ ስላጣው ከ9ኛ እስከ 12ኛ ክፍል በተማርኩበት ወቅት ክፍል ገብቼ ትምህርት የተከታተልኩባቸው ቀናት ጥቂት ናቸው። ፈተና ሲኖር ለስሙ ገብቼ ቀመጣለሁ እንጂ ከክፍል ወደ ክፍል ተዛወርኩት በትእዛዝ ነው ያለ ድርጊቱ ሳያሳፍረው የነገረኝ አብዮታዊ ኢትዮጵያ ወጣቶች ማህበር የአውራጃው ሊቀመንበር ነበርኩኝ ያለኝ እስረኛ ነው። ከትውልድ አካባቢ የመጣ በመሆኑ ለምን እንደታሰረ በጨዋነት አንስቼለት ነበር። በአውራጃ 19 ወጣቶች የኢሃፓ ባል ናቸው ተብለው ያለ ፍርድ ተረሽነዋል። ወጣቶቹ በአካባቢያቸው የገደሉት የቀበሌሹም ወይም የግዚያዊ አብዮተኛል ነበር። ለመረሸናቸው ዋናው ምክንያት የኢሃፓ ወረቀት አንብበዋል ወይም ውስጥ ለውስጥ ፓርቲውን ማደራጀት ጀምረዋል በሚል ብቻ ነበር። ከተረሻኞቹ ግማሾቹ ጓደኞቼ ናቸው። ከአንደኛ ደረጃ እስከ ሁለተኛ ደረጃ አብረን ተምረናል። የወጣቶች ማህበር ሊቀመንበር ነኝ ባለው እስረኛ የክስ ፋይል ውስጥ የማቾቹ ስም ተዘርዝሯል። አስገራሚው ነገር የወጣት ማህበር ሊቀመንበር ነኝ ባዩ ድርጊቱን ጀግንነት እንደሰራ አድርጎ ሲተርክ መሰማቱ ነው። ሊረሽኑን ሲያሴሩ ነበር የለቀምናቸውና ወደ ወይኒ ወርወረናቸው ዋላ ላይ አብዮታዊ እርምጃ ተወስዶባቸዋል አለኝ። ድንቁርናና ጸጸትን አያውቅም ወይም ይቅርታን እንደ ውርደት ይቆጥረዋል። ድርጊቱን አሞካሽቶ የነገረኝ እስረኛ የታመመው ከሁለቱ በአንዱ በሽታ መሆን አለበት፣ አለበለዚያ ዝምታም ቢሆን ብልጠት ነበረ። በልቂት ትውልድ ውስጥ ተወልደንና አድገን አንዱ ሌላውን ወገንና ወንድሙን በዚህ አይነት በላ። በአንድ ፋይል ላይ በጋራ ወንጀል ፈጽማቸዋል ተብሎ የተከሰሱት ሰዎች ገና ፍርድ ቤት ሳይደርሱ የተጣሉም ነበሩ። ስልጣን ላይ በነበሩበት ዘመን አለቃና መንዝር ናቸው። እኔ ምን አድርጌ ነው ታሰርኩት? የወሰኑት እርሶ፣ ኮሚቴ ያዘዙት እርሶ፣ ይሄንን ፍርድ ቤት ስቀርብ አስረዳለሁ ብሎ ሲያስፈራራቸው ነበር። ያቃብ ህግ በወቅቱ ሌላ ምስክር ፍለጋ ላስፈለገውም። ታሳሪዎቹን አንዱን ተከሳሽ ሌላውን መስካሪ ሊያደርግ የሚችልበት ሁኔታ ተፈጥሯል። በእስር ቤት ውስጥ የነበረው የኑሮ ልዩነት ለችግሮቹ መፈጠር ምክንያት ሆኗል። አለቃ ከቤት የመጣላቸውን ትኩስ ምግብ እየበሉ ጠያቂ በየሳምንቱ እየመጣላቸው እስሩ ሳያስጨንቃቸው ይኖራሉ። ምንዝር አብዮት ጥበቃ የሚባሉት አብዛኞቹ ድሆች ነበሩ። ጠመንጃ ተሰጧቸው በጭፍን ሲፎክሩ የከረሙ ነገር ግን ኑሯቸውን እንኳን የሚገፉበት አነስተኛ የወር ገቢ ያልነበራቸው ናቸው። ወይኒ ሲወረወሩ ቤተሰባቸው ተበተነ። ስንቅ አቀባይ በሳምንት ቀርቶ በዓመትም ብቅ አይልም። ትናንትም መከራ የለቀቃቸው ዛሬ ደግሞ የባሱኑ ማጥ ውስጥ የገቡት እነርሱ ነበሩ። ከእስር ቤቱ የማሽላ እንጀራና ምስር ወጥ በስተቀር ሌላ የሚያገኙት ነገር አልነበረም። ለዚያውም ደግሞ ወንጀላቸው ሲካበድ ተክሶ በመግደል የሚል ሐረግ ያነጣጠረው እነርሱ ላይ ነበር። አለቃ ያዘውኝ ነው የፈጸምኩት ብዬ ፍርድ ቤት አስረዳለሁ በማለት አለቆቻቸውን ያስፈራራሉ። የገንዘብ ጉርሻ ወይም የልብስና የምግብ ድርሻ እንዲደርሳቸው ይደረግና አፋቸውን እንዲይዙ ይደረጋል። አንዳንዱን ክብካቢዋን ሶኛል ብሎ ዘራፍ በማለት እርሱ ብቻ ሳይሆን ያልታሰሩት ቤተሰቦቹ ጭምር እንዲጠየቁለት ይፈልጋል። የምስክርነት ቃሌን ሰጥቼ በነጻ ለቀቃለሁና ቢያስቡበት ይሻላል በማለት እያስፈራሩ ቤተሰባቸው ጭምር እንዲደጎሙ ያደረጉ እስረኞች እንደነበሩ ይታወቃል። የአቃቤ ሕግ ክስ መታደሉ በእስረኛው መሃል ሌላም ችግር አስከተለ። አንዱ ሌላውን ተግባር አበጥሮ የሚያውቅ ስለነበረ የክሷን መሰራረት በዋና ተጠያቂነት፣ በግብረአበርነትና በተባባሪነት በሚል ተከፍሎ እያንዳንዱ ሰው በየትኛው ደረጃ እንደሚከሰስ ራሱን ፈርጇል።
ሁኔታዎች እንደተገመቱት ሳይሆን ተለዋውጦ ይቀርባሉ። በግብራብርነት ራሱን የፈረጀ ዋና ተከሳሽ ሆኖ ይገኛል። በዚሁ ምክንያት እኔማ በቦታውም አልነበርኩም ወይም ከተቋሚነት አልፍ ያላሰርኩም አልገደልኩም ዋናው ተጠያቂ ገሌ ነው የመባባል ሁኔታም ቆይቶ ተከሰተ። በኋላ ላይ አቃቤ ህግ ብዙዎቹን ተባባሪዎች ወይም ተቋሚዎች የሚላቸውን በመስክርነት ተጠቅሞባቸው ከእስር ፈታቸው። በጊዜው አብዮታዊ ተግባር እንደሆነ ተቆጥሮ ይታለፈ ነገር ግን ትውልዳችንን አንካሳ ያደረገው አሳዛኝ ድርጊት ነበር። በተለያዩ የሀገሪቱ ክፍሎች ነጭ ሽብርን በቀይ ሽብር እንደመስሳለን በሚል መፈክር ብዙ የሰው ህይወት ጠፍቷል። የአፓባላት በመንግስት መዋቅር ላይ ነበሩ ከፍተኛ ባለስልጣናትን የቀበሌና የከፍተኛ አመራር አባላትን አሳደው ገድለዋል። በመንግስት ወገን የተሰለፉት ደግሞ የበቀል ርምጃ በመውሰድ ስር የሰደደ ግድያ ፈጽመዋል። በአንድ ወቅት ድርጊቱን ከመኮነን ይልቅ ተወድሷል። ሆሳና ከተማ ውስጥ ገዳይም ተገዳይም ባልነበረበት ሁኔታ የአካባቢው አብዮተኞች በእኛ አካባቢ ቀይ ሽብር ሳይካሄድ እንዴት ይታለፋል በማለት አለመግደላቸው የሚያስጠይቃቸው ይመስል ወጣቶቹን ከየቤታቸው አውጥተው ረሽነዋል። እስር ቤት ያገኘሁት ተከሳሽም ይሄንኑ ነበር አውድሶ ሊነግረኝ ፈለገው። ሱ በመታደሉ ያለ ጥያቄ ለአመታት በእስር ቤት ለታጎሩት ለብዙዎች እስረኞች ተስፋ ሰጪ ዜና የመሆኑን ያክል ከሱ ያዘው የወንጀል ዝርዝር ተስፋ ያስቆረጣቸው እስረኞች ቁጥርም ቀላል አልነበረ። ከሁሉ በላይ አስፈሪ የነበረው ሂደቱ የሚፈጀው ጊዜ ነበረ። ለየካቲት 31990 ዓመተ ምህረት ፍርድ ቤት ቀርቦ የተፈቱት አቃቤ ህግ ምስክሮቼ ከዚህ ዓለም በሞት ተለይተዋል ተከሳሾቹ በነጻ ቢለቀቁ አልቃወምም በማለቱ ከሰባት ዓመታት እስራት በኋላም ቢሆን እድለኞች ነበሩ። በጥርጣሬ ታሳሪዎች ላይ ክስ ለመመስረት 6 ዓመታት ፈጅቷል። ክሱ ከተመሰረተ በኋላ ፍርድ ቤት ለመቅረብ ክሱን ለመስማት የእምነት ክህደት ቃል ለመጠየቅ ማስረጃ ለማሰማት መከላከያ ለማቅረብ የፍርድ ውሳኔ ለመስጠት ለያንዳንዱ ሂደት ጊዜ ያስፈልገው ነበር። የመጨረሻው ፍርድ ነጻነት እስራትም ይሁን ስቅላት ውሳኔውን ሳይሰማ በእስር ተንገላቶ የሞተው ቁጥር ግን ቀላል አልነበረ። ክስ ለመመስረት ከፈጀው ጊዜ በላይ የክሱ ሂደት 2 ጥፍ እንደሚፈጅ ጥርጥር አልነበረውምና በስመ ሞክሼነት በሐሰት ወንጀላና በጥላቻ እኔ ከታሰርኩ ማንስ ይቀራል በሚል ሰይጣናዊ ቅናት እንዲታሰሩ የተደረጉ ብዙዎች ነበሩ። አቃቤ ህግ ሊከሳቸው ያልቻላቸውና ነገር ግን በክስ ፋይል ላይ ስማቸውን ብቻ ያሰፈራቸውን እንዲሁም የምስክሮች ቃል መሰማት እንደተጀመረ ስለ ተከሳሹ በሚጠየቁት ጥያቄ የማያውቁ መሆኑን በሚገልጹበት ወቅት ብዙዎቹን ፍርድ ቤት በነጻ ሰናብቷቸዋል። በሐምሌ 25 1988 ዓመተ ምህረት ፍርድ ቤት በቀረበ በመጀመሪያው ቀን በራሱ ዋስትና እንዲፈታ የተወሰነው አሊ የሚባል እስረኛ ከሶማሌ ክልል የመጣ ነበር። ፍርድ ቤት ደርሶ መፈታትም መኖሩን ያበሰረ በ6 ዓመታት ውስጥ የመጀመሪያው እስረኛ ሆነ። የሶማሌ ክልሉ አሊ በተፈታለት 1800 የሚደርስ እስረኛ አሊን ያቀፈ ደስታውን ገልጾለታል። ከ10 ሳንቲም እስከ 100 ብር የሚደርስ ገንዘብ ኪሱ ላይ ያላደረጋል ነበር። ነጻነቱን ሁሉም ሰው ይፈልጋታል ይወዳታል። የዚያኑ ያክል የሌሎችን ነጻነት ለማክበር አለመቻል ስለ ነጻነት ያለንን መረዳት ዝቅ ያደርገዋል። የነጻነትን ክብርነትና ዋጋ ለማወቅ ሰዎች እስር ቤት ገብተው ማየት አለባቸው ማለት ሚዛናዊነት ይጎደለው አስተያየት ይሆናል። ነገር ግን ታስሮ ያየ ሰው ከምንም በላይ ስለ ነጻነት ግምትና ዋጋ ሊሰጥ ይችላል። የነጻነትን ትርጉም ያጣጣምኩት አሜሪካን አገር ስኖር ነው። በህዝብ ውስጥ መከባበርና መተሳሰብን አየው። ሰው በሰውነቱ አንገቱን ቀና አድርጎ ሳይሸማቀቅ ያሰበውን ተናግሮ የወደደውን ደግፎ የጠላውን ተቃውሞ በሚኖርበት ምድር መሆን እንዴት መታደል ነው።
የገበላይነት የነጻነት ምሰሶ ነው። ሰው በዘሩ በቀለሙ ወይም በሀብቱና በስልጣኑ የማይመዘንበት ነገር ግን ጥረህ ግረብ ላይ የሚለውን መለኮታዊ ትእዛዝ አክብሮ ይሰራ ጎልቶ የሚወጣበት የነጻነት ምድር ነው። አንድ አሜሪካዊ የህዝብ ተወካይ ቴሌቪዥን ላይ ቀርበው ዲሞክራሲ ቀላል የፖለቲካ ትርጉሙ የህግ የበላይነትና መቻቻል ነው ብለው ሲናገሩ ሰምቻለሁ። ተሸማቆላ አደገና ለኖረ እንደኔ አይነት አፍሪካዊ ስለ ህግ የበላይነትና መቻቻል ቃሉን ከመስማት ባሻገር መተግበሩ እንዲው በቀላል የሚገባን ነገር አይደለም። ከልጅነት እስከ ዕውቀቴ ህግ ማለት ባለስልጣን መሆኑን አይቼና ተግብሬን ያደግኩት አንዱ ዘር ሌላውን ሲንቅ ሲተርትበትና ሲያላግጥ እየሰማሁና የጠመንጃይ በላይነት ካለ ሁሉ ይቻላል የሚል ስሜት በሰፈነበት ህብረተሰብ ውስጥ ነው ይኖርኩት። ለሆነው ነገር ሁሉ እኔን ጨምሮ ሁላችንም አስተዋጽኦ አድርገናል። ቦት 21 1990 ዓመተ ምህረት የእስረኛው መንፈስ የተረበሸበት ሌላ አጋጣሚ ተፈጠረ። ይሄውም ብዛት ያለው እስረኛ ወደ ክፍለ ሀገር እንደሚጓዝ መነገሩ ነበር። የቀረበው ምክንያት ወንጀል በሰሩበት አካባቢ ዳኛሉ የሚል ነው። በግንቦት 24 1990 የመጀመሪያው ዙር ወደ ሐረርና አማራ ክልል ጎጃም ባህር ዳር ተላኩ። አንዳንድ እስረኞች በመንግስት ስራ በተለያዩ ክፍለ ሀገራት ስለሰሩ እስከ ተነገራቸው ቀን ድረስ የት እንደሚላኩ ማያውቁም ነበር። ብዙዎቹ አዲስ አበባ በሚገኘው ማከላዊ እስር ቤት መታሰራቸው ለዘመድ ጥየቃ ተቀመጣቸዋል። በራቁ ቁጥር ጥያቄ እንደሌላቸውና የእስር ቤቶቹም ሁኔታ እየከፋ እንደመሄድ በማሰብ መደናገጥ ተፈጠረ። ለሰባት አመታት ያክል አንድ ቦታ አንድ ላይ ነበረው እስረኛ እስር ቤቱንም ሆነ ኑሮውን ተላምዶት ነበር። ወደ ክፍለ ሀገር የመሄድ ውሳኔ እንደተሰማ ግን ብዙዎቹ ተስፋ ቆረጡ። በምን ወንጀል እንደምንከሰስና የትስ እንደምንሄድ የማላውቅ በመሆኑ ሁኔታው ብዙ አላስጨነቀኝም። ባለቤቴና ቤተሰቤ ግን ተደናግጠዋል። በኦጋዴን ከድንበር ማስከበር ውጊያ ጀምሮ በኤርትራ እስከተካሄደው ያለማስገንጠል ጦርነትና ትግራይ ውስጥ በተካሄደው የርስ በርስ ውጊያ ውስጥ ገብቼ የውጣትነት ዘመኔን በጦርነት ውስጥ አሳልፌያለሁ። ሁለት ልጆቻችንን በማሳደግ ከአቅሟ በላይ የሆነው ኑሮ ለመቋቋም እየታገለች ለነበረችው ባለቤቴ ግን ዜናው ተስፋስ ቆራጭ ነበር። ወደ ኤርትራ የተላከ ባለመኖሩ ከዚያ ውጪ ትግራይ ወይም ሐረር ወታደራዊ እንቅስቃሴ ተደረገባቸው ክፍለ ሀገራት በመሆናቸው ወንጀል ሰርታችኋል ከተባልን ልንላክ የምንችለው ወደ እነዚህ ቦታዎች ነው በሚል የራሳችንን የይሆናል ግምት ሰጥተን የሚሆነውን መጠባበቅ ነበረብን። ጉዳያቸው በትግራይ ክፍለ ሀገር እንዲታይ ከተወሰነባቸው 30 ሹማምንት ውስጥ የጦር ጀነራሎችና የፖሊስ አዛዦች ይገኙበታል። ታዋቂው የመስክ ጀነራል አርአያ ዘራይ ለረጅም ዓመታት የሰሩበት ክልል ነው። ብርጋዴር ጀነራል ዋሲሁን ጋቱ የስድስተኛ ሜካናይዝድ ብርጌድ አዛዥ ሆነው ጥቂት ጊዜ በክልሉ ሰርተዋል። የፖሊስ አዛዦች የነበሩት ብርጋዴር ጀነራል ጥላሁን፣ ብርጋዴር ጀነራል አንዳርጌ መሻሻና ሌሎችም ባለስልጣናት ወደ ትግራይ ተነቃነቁ። በምድቡ ውስጥ ስም ያልተጠራ የሚሆነውን ነገር እስከመጨረሻው ተረጋግቼ መጠባበቅ ነበረብኝ። ጦር ከፈታው ወሬ ፈታው ይባላልና በእስር ቤት ውስጥ የይሆናልና የግምት አንዳንዴም የክፋት ወሬ የሚነዙ ሰዎች ነበሩ። እስር ያማቀቀውን እስረኛ በሚያስጨንቅና በሚያሸብር ወሬ በመንዛት አእምሮውን ሲያዞሩት ይከርማሉ። ሰዎች ወሬ ለመስማት የሚጓጉበት እንደ እስር ቤት ሌላ ቦታ ያለ አይመስለኝም። እውነትም ይሆን ውሸት ጆሮ ሰጥቶ ማዳመጥ፣ ቀጣጥሎ ማውራት የተለመደ ነው። ሞራል ገንቢ ድርጅት ወይም ሞገድ ተብሎ የሚታወቀው የወሬ ቡድን ለእስረኛው ተስፋ የሚመግብ ነው። ትንሽ ጫፍ በመያዝ ወይም ፈጥሮም ቢሆን ስለመፈታት ወይም ምህረት የመሳሰሉ ወሬዎችን ያስወራል። የቆዘመውን እስረኛ ባልተጨበጠ የተስፋ ስሜት በመሙላት ያነቃቃል። ሌላው ተስፋ አስቆራጭና ሽብር ነዥ ቡድን ነው። እስረኛውን በአሸባሪ ወሬ በማስጨነቅና እንቅልፍ በማሳጣት እርካታ የሚያገኝ ቡድን ነው።
ስለ እስር መጥበቅ ወዳልታወቀ ስፍራ ማጋዝ ስለ መረሸን ወይም ከፍርድ ቤት ውጪ አስተዳደራዊ የሆነ የፖለቲካ እርምጃ የሞሰድ አስጨናቂ ፈጠራ ወሬዎችን ወይም ከቤተሰብ ጥቂት ውነት ያለበትን ነገር በመስማት 3-4 ጥፍ አባስቶና አሳድጎ ማቅረብ ነው። ወረኞች በግለሰቦች ላይ ጭምር የወሬ ዘመቻ በማካሄድ ከእስረኛው እንዲነጠል ያደርጉታል። ኦረንጀል ይሆን በዘር ማጥፋት ስለመከሰሰ የማውቀው ነገር ካለመኖሩ በላይ የደረሰኝ ክስ አልነበረም። ነገር ግን ወንጀላችን ከሌሎች እስረኞች ሁሉ የተለየ እንደሆነ አድርገው በማስወራት የሐደግ በጦር ሜዳ የተፋለማቸውን ብቻ እንጂ የሚከሰው ሌሎቻችንን በቅርብ ጊዜ ለቀናል በማለት እኔን ጨምሮ የጦር ሰራዊትና የአየር ኃይል መኮንኖችን ለማሸበር ሙከራ አደረጉ። ነገር ግን የእስር ዘመኔን ተጨንቄና ተጠብብ ያላሳለፍኩም ግዜ ሁሉንም እንቆቅልሽ እንደሚፈታ አመን ነበር። ግዜን የሰራው ፈጣሪ ነውና እርሱ በወሰነው ግዜ ሁሉም ነገር ሆነ። የቃሊቲ እስር ቤት የወንዶችና የሴቶች ተብሎ በአጥር ተለይቷል። ከ30 የማያንሱ ሴት እስረኞች በቀይ ሽብር ተዋናይነት ተፈርጀው ታስረው ነበር። በወንዶች እስረኞች መሃል እንደነበረው ሁሉ ከወጣት ሴቶች እስከ አሮጊት መቤቶች ይገኙበታል። አብዛኛዎቹ ሴቶች በወጣት ማህበራት ውስጥ የሰሩ ሲሆን ቀሪዎቹ ደግሞ በአብዮት ጥበቃና በቀበሌ አመራር ውስጥ የነበሩ ናቸው። በቁጥር አነስተኛ በመሆናቸው መኖሪያቸው እንደ ወንዶቹ የተፋፈገና ይከፋል ነበር። የምንለያየው በቆርቆሮ በታጠረ አጥር ነው። ምሳ፣ ቁርስ፣ እራት ተሰልፈን የምንቀበለው አንድ ቦታ በመሆኑ ከወንዱ እስረኛ ጋር የሚተያዩበት ጊዜ ነው። ሴት ጠባቂዎች ስለነበሯቸው ከወንዶቹ መሃል መቀላቀል አይፈቀድላቸውም። በርቀት ማነጋገር የሚቻለው ሴት ጠባቂዎቹን በማስፈቀድ ብቻ ነው። በእስር ቤት ውስጥ በተከፈተው የሙያ ትምህርት ላይ በመረጡት ሙያ ከወንዶች እስረኞች ጋር እንዲማሩም ተፈቅዶላቸዋል። ሴት ጠባቂዎች በትምህርቱም ወቅት ቢሆን አይለዩዋቸውም። በእስር ቤቱ ታሪክ ውስጥ አስገራሚ ከነበሩት ሁኔታዎች አንዱ ባልና ሚስት የታሰሩ መሆናቸውና ማዶ ለማዶ የተያዩ ለአመታት መታሰራቸው ነው። የሚገናኙበት አጋጣሚ ቢኖር በሳምንት አንድ ቀን ሊጠይቃቸው የሚመጣ ወዳጅ ዘመድ ሁለቱንም በአንድ ላይ ሲያስጠራቸው ብቻ ነበር። በዚያን ወቅት ሰላምታ ይለዋወጣሉ። ስለ ልጆቻቸው ሁኔታ ከጠያቂ ዘመዶቻቸው እኩል ይሰማሉ። ባልና ሚስት በቀበሌ ውስጥ አብዮት ጥበቃ ተብሎ በሚታወቀው ስራ ተሰማርተው ይሰሩ ስለነበረ በቀይ ሽብር ተዋናይነት ተፈርጀው በአንድ ላይ ወደ እስር ቤት ተወርውረዋል። ከልጆቻቸው መሃል የደረሰ ባለመኖሩ በዘመድ ወዳጅ እርዳታ ይኖሩ እንደነበር ታውቋል። ታሳሪ እናትና አባታቸውን ለመጠየቅ ልጆቻቸው በመጡ ቁጥር የሚመለሱት በእንባ እየተራጩ ነው። ቀድሜ በመፈታቴ ምክንያት የባልና ሚስቱን የእስር መጨረሻና የቤተሰቡን ዕጣ ፈንታ ለማወቅ አልቻልኩም። ሴት እስረኞችን ከወንዶች ለመለየት የተጋረጠው የቆርቆሮ አጥርና የተመደቡት ዘበኞች እርስ በርስ ከመፈላለግ አልገታቸውም። በአይን ፍቅር ተይዘው መላው እስረኛ ለይቶ እስኪያውቃቸው ድረስ ከቁጥጥር ውጪ ሆኑ ነበሩ። እስር ቤት ውስጥ ትንሿ ነገር የሰው ቀልብ ትስባለች። ከእስር ውጪ ቢሆን ኖሮ ጉዳይ ብሎ የፍቅረኛሞችን ሁኔታ የሚከታተል ስራ ፈት ብቻ ነበር። በአይን ፍቅር ተይዘው ሲንገላወዱ የነበሩትን ወንድና ሴት እስረኞች ሁኔታ ስራዬ ብሎ መከታተል የእስረኛ የየዕለት ጊዜ ማሳለፊያ ድራማ ነበር። የአይን ፍቅር ጠንቶባቸው ውሎና አዳራቸውን በጭንቀትና ግቢ ውስጥ ብቻቸውን በመንጎራደድ የሚያሳልፉ ወንድ እስረኞች መሃል አንድ ወጣት ዶክተርና ከደብረ ዘይት ከተማ ታስሮ የመጣ ከእስረኛው መሃል በእድሜ ለጋነቱ የሚታወቅ ሌላ ወጣት ኳስ ተጫዋች የሚታወሱ ነበሩ። በአይን ፍቅር ምክንያት ከሰዎች ስብዕና ውስጥ ይሉኝታ የሚባል ነገር ሙጥጥ ብሎ ይጠፋል። በአካባቢያቸው ያለውን ሰው ከመጤፍም አይቆጥሩትም። የሚያዩትንና የሚያስቡትን ከማድረግ ውጪ ሰዎች ይሳለቁብኛል ወይም ይወቅሱኛል የሚል ነገር አይታያቸውም፣ ይጃጃላሉ። በሴቶችና ወንዶች እስረኞች መሃል የተሰራው የቆርቆሮ አጥር ክፍተት እየተፈጠረለትና ቀዳዳ እየተበጀለት
መተያያ ሆኖ ባጥሩ ቀዳዳ ስር ጧት የተቀመጡትን የአይን ፍቅረኛሞች የሚገላግላቸው የሰዓት ላፊው ብቻ ነበር። የአይን ፍቅረኛሞቹ የሚነጋገሩበትን የሰውነት ቋንቋ በማየት የሚዝናናው እስረኛ ቁጥርም ቀላል አልነበረ። ሁኔታውን ለረጅም ጊዜ ሲከታተሉ የነበሩ ዘበኞች አጥሩን አጥብቀው ከመጠራቸውም በላይ አጮልቀው የሚያዩበትን ቀዳዳዎች ለማሸግ ተገደዋል። አይን ፍቅር ባላነሰ ሁኔታ ባስደናቂነቱ የሚታወሰው ቀለበት በሪሞት ኮንትሮል የተባለለት ቃል ማሰሪያ ነው። ታሪኩ እንደዚህ ነው። በግንቦት 21990 ዓመተ ምህረት በጠያቂ ወይዘሪትና በተጠያቂ በአቶ መሃል ከአጥር ማዶ ለማዶ በቅብብሎሽ የተፈጸመው የቀለበት ልውውጥ በእስር ቤቱ ታሪክ ባስገራሚነቱ የመጀመሪያውን ስፍራ ያያዘ ነው። የእስረኛውን ስም በዚህ ስፍራ ማንሳት ባለማስፈለጉ ወጣት እስረኛ ብየዋለሁ። ወጣቱ እስረኛ በኋላ ላይ ህመሙ ጠንቶበት ከዚህ ዓለም በሞት ከተለየው ሌላ ታማሚ እስረኛ ጋር ሚኒሊክ ሆስፒታል ተወስደው ለጥበቃ ሲባል ሁለቱም እስረኞች ጎን ለጎን እንዲተኙ ተደረገ። ሆስፒታል መግባታቸውን የሰሙት የሁለቱም ቤተሰቦች እየተመላለሱ ይጠይቋቸዋል። ከጠያቂዎቻቸው መሃል የሟቹ ዘመድ የሆነች አንዲት ወጣት ልጃገረድ ትገኛለች። ተመላልሳ ስትጠይቃቸው ነበርና ከወጣት እስረኛ ጋር ተዋውቀው ቅርበት ይፈጥራሉ። ወጣቱ እስረኛ በጎንደር የጤና ሳይንስ ኮሌጅ ትምህርቱን ጀምሮ ሳይጨርስ ያቋረጠ ብሩህ አምሮ የነበረው ቀልጣፋና የሥነ ጽሑፍ ችሎታ የነበረው ሰው ነው። በአቀራረቡና በንግግሩ የወደደችው ልጅ ከሆስፒታል እስከሚወጣ ድረስ ተመላልሳ ጠየቀችው። ሁለቱ መሃል ፍቅር ይጸናል። ወጣቱ እስረኛ ከህመሙ አገግሞ ወደ እስር ቤቱ ሲመለስ ከጎኑ የተኛው የልጅቱ ዘመድ ከዚህ ዓለም በሞት ተለየ። አጋጣሚው ያስተዋወቃቸው ወጣት እስረኛና ወጣቷ መሃል ፍቅር ስር እየሰደደ ይሄድና ልጅቷ እስር ቤት ድረስ ተመላልሳ ትጠይቀው ገባች። በዚህ አይነት የቀጠለው ፍቅር ወደ ከፍተኛ ደረጃ አድጎ ለምን አንጋባም ወደሚል ውሳኔ ደረሱ። ወጣቱ እስረኛ እንደሚፈታ ተስፋ በማድረግ የቀለበት ስነ ስርዓታቸው ታሪካዊ እንዲሆን እስር ቤት እንዲፈጸም ቀን ቆርጠው ተስማሙ። ወዳጅ ዘመድ እስረኛውን ለመጠየቅ የሚችልበት ቅዳሜና እሁድ በመሆኑ ለጥየቃ በተፈቀደው 20 ደቂቃ ውስጥ ስነ ስርዓቱን ለማከናወን ቅዳሜን መረጡ። ሙሽሪት ተካኩላና አምራ ሚዜዎቿ የሆኑ ሶስት ሴቶች ጓደኞቿን ይዛ ስትመጣ እስረኛው ሙሽራም የመረጣቸውን የልብ ወዳጆቹን ይዞ የነበረበት ሁኔታ የፈቀደለትን ልብስ ለብሶ በቦታው ላይ በሰዓቱ ተገኙ። በእስረኛው ሙሽራና በሙሽሪቱ መካከል ቢያንስ 3 ሜትር ርቀት ሲኖር ጠያቂና እስረኛው እንዳይገናኙ የሚያግድ በሁለቱም ወገን አጥር ነበር። በአንድ ጊዜ ከ50 እስከ 100 እስረኛ ጎብኚዎቹን እንዲያገኝ ይለቀቃል። ሁሉም እስረኛ በረድፍ በአጥሩ ላይ ተንጠላጥሎ በመጫጫ ሰላምታም ሆነ መልእክት ይለዋወጣል። ጠባቂዎች በጠያቂና በእስረኛው መሃል በመሆን መልእክቶች ያቀባብላሉ። ጠያቂና ተጠያቂ መልእክቱን ለማሰማት አቅማቸው የቻለውን ያክል ድምጽ በማውጣት ይናገራሉ። ያንዳንዱ እስረኛ ትኩረቱና ንግግሩ ከጠያቂዎቹ ጋር ብቻ ነው። አንዱ የሌላውን ንግግር ስራዬ ብሎ የሚያደምጥበት ጊዜ የለውም። የተፈቀደለትን 20 ደቂቃ በአግባቡ ለመጠቀም መልእክት ለመላክና ለመቀበል ሁሉም ይጣደፋል። 20 ደቂቃ የአንድ ደቂቃ እንኳን ቆይታ ያለው ሳይመስል ያልቃል። በተለይም ጠያቂዎቹ ቤተሰብ ሚስትና ልጆች ከሆኑ ጭንቅ ነው። እስረኛው ሙሽራና ጮኛው በዚህ አይነት ሁኔታ ውስጥ ነበር የቀለበት ስነ ስርዓቱ ለመፈጸም የቻሉት። ሙሽሪት ከማዶ ሆና ለጮኛዋ እንዲያጠልቁለት የወንዱን ቀለበት ለዘበኞቹ ስትሰጥ ሙሽራውም በተመሳሳይ ሁኔታ የሙሽሪትን ቀለበት ላከ። ተቀባብለው እንዳበቁ የሁለቱም ሚዜዎች ቀለበቶቹን ተቀብለው በአንድ ጊዜ ሙሽሮቹ ጣቶቻቸው ላይ እንዲያጠልቁ ተደረገ። ቀለበት በሪሞት ኮንትሮል ተካሄደ ተብሎ በዕለቱ የእስር ቤቱ ትልቅ ዜና ሆኖ አለ። በእስር ታሪክ ውስጥ በአይነቱ የመጀመሪያው የሆነ የቀለበት ስነ ስርዓት መሆን አለበት ተብሎ ተነገረለት።
ወጣት እስረኛው በፍርድ የተወሰነበትን የእስር ዘመን ጨርሶ የተፈታ ሲሆን በእስር ቤት የተካሄደው ታሪካዊው በሪሞት ኮንትሮል የተፈጸመው የቀለበት ስነ ስርዓት ለጋብቻ ወደሚበቃበት ሰርግ ስነ ስርዓት ደርሶ ሆስፒታል ያገኛትን ፍቅረኛውን ስለማግባቱ አላወቀም። ተጋብተው ትዳራቸውን ያጣጣሙ ከሆነ በታሪክ ውስጥ ለፍቅር ከከፈሉት መስዋዕትነቶች አንዱና አስደናቂ ይሆናል ብዬ ገምታለሁ። ከሴት እስረኞች መሃል ዝናዋ የደራላት እስረኛ የዓለም ፀሐይ ትባላለች። መልከ መልካም ረጅምና በቁመቷ ልክ ሙሉ ሰውነት ያላት ተጫዋችና ተግባቢ ሴት ናት። በመጋቢት 18 1988 እለተ ሐሙስ ከፍተኛ 3 ከፍተኛ 5 እና ከፍተኛ 1 ተብሎ ከሚታወቁት ከፍተኞች የታሰሩ የቀይ ሽብር ተዋናያን ተከሳሾች ፍርድ ቤት እንዲቀርቡ የታዘዙበት ቀን ነበር። ለሁለቱ ከፍተኞች ተከሳሾች ክሱ ቀድሞ የተሰጣቸው ሲሆን ለከፍተኛ 3 ተከሳሾች ፍርድ ቤት እንደደረሱ እንደሚሰጣቸው ተገልጾላቸዋል። ያልታወቁ ሰዎች ባልታወቀ ቦታ ባልታወቀ መሳሪያ ገድለዋል የሚል ክስ ፋይል የደረሳቸው ስለነበሩ በቀጠሮው ቀን ፍርድ ቤት ሲቀርቡ ለክሱ ከዳኞች የሚሰጠውን ማብራሪያ ለማዳመጥ ያልጓጓል ነበር። በእለቱ ግን ያብዛኛውን ሰው ቀልብ የሳበው ዜና በዓለም ፀሐይ ላይ የቀረበው ክስ ነው። ነበልባል የሚባል ጦራዛ ከ30 ሰዎች በላይ ፊልም ቤት ውስጥ እንዳሉ አስገድላቸዋለች የሚል ነበር። ጉዳዩ ክብደት ተሰጥቶት በኢትዮጵያ ራዲዮና ቴሌቪዥን ሁሉ ተሰራጭቷል። ዓለም ፀሐይ መጀመሪያ ላይ ክሱ በእጁ አልደረሳት ስለነበር የተነበበላት ፍርድ ቤት ከቀረበች በኋላ ነበር። አብሯት የነበሩ ተከሳሾች ጦር ማዘዝ የምትችል ወታደር ስለመሆኑ አለማወቃቸውን እየተገረሙ ሲጠይቋት ወንጀሏን የሚተነትነው ክስ ሲነበብላት ደግሞ ሳቋን መቆጣጠር አቅቷት በመንከትከቷ ፍርድ ቤት በመድፈር ማስጠንቀቂያ ተሰጥቷታል። የእምነት ክህደት ቃሏን ስትሰጥ ነበልባል የሚባለውን ጦር ማን እንደሆነና የት እንደነበር ካለማወቋን በላይ ለነገሩ ሁሉ አዲስ መሆኗን አስረድታለች። የዕለቱ የፍርድ ቤት ውሎ አብቅቶ የዓለም ፀሐይ ወደ እስር ቤት ስትመለስ ጀነራል ዓለም ፀሐይ የሚል መጠሪያ በጓደኞቿ ተሰጥቷት መለያዋ ሆኖ ቆይቷል። ዓለም ፀሐይ በተከሰሰችበት ጉዳይ ማስረጃ ባለመገኘቱ ፍርድ ቤቱ በነፃ እንዳሰናበታት ሰምቻለሁ። የቃሊቲ እስር ቤት ያስተናገደው የቀይ ሽብር ወንጀለኞች ተብሎ የተፈረጁትን ብቻ አልነበረም። የጦር ወንጀል፣ የዘር ማጥፋት ወንጀል በሚለው አጠቃላይ የክስ ርዕስ በቀይ ሽብር ነጭ ሽብርን እንደመስሳለን በማለት ወጣቶች ፈጅተዋል። ወያኔ፣ ሻዕቢያ፣ ኦነግ ወዘተ በማለት ተቃዋሚ ፓርቲ አባላትን ገድለዋል፣ አስረዋል ወይም ከሀገር እንዲሰደዱ አድርገዋል። በጦር ግንባር ሰላማዊ ህዝብ ጨፍጭፈዋል ወይም የሰላማዊ ህዝብ ሀብትና ንብረት አውድመዋል ወይም ህዝብን ያለ ፍላጎቱ መንደር ምስረታና ሰፈራ ብለው ከትውልድ ቀየው አስለቅቀዋል በሚል ወንጀል የተፈረጁ ሰዎች ጭምር ነበር። በእነዚህ ክሶች ተጠያቂ ናቸው የተባሉት የመንግስት ሰራተኞች፣ የፓርቲ አባላት፣ የጦር ሰዎች፣ ነጋዴዎች፣ ገበሬዎች፣ የማህበራት መሪዎች ቃሊቲ እስር ቤት ታጉረዋል። በእስር ላይ የሚገኙትና ገና የሚፈለጉትን ጨምሮ በጠቅላላው 2000 የሚገመት ተከሳሽ ጉዳይ የሚከታተል ልዩ አቃቤ ህግ በአዋጅ የተቋቋመው በ1984 ዓመተ ምህረት ሲሆን በተቋቋመ ከአራት ዓመታት በኋላ ብቻ ፋይል ከፍቶ ፍርድ ቤት ማቅረብ ጀምሮ ነበር። የክስ ፋይል ሳይኖራቸው ለዓመታት የታሰሩት ደግሞ ሌላው የእስር ቤት ታሪክ ነው። ከነዚህ ውስጥ ለሰባት ዓመታት ተኩል በሰው ስም ታስሮ የቆየውና በመጨረሻው በነጻ የተለቀቀው እሸቱ ዓለሙ ይገኝበታል። ከእሸቱ ዓለሙ ጋር የተፈታነው በአንድ ቀን ነው። የደረሰበትን አሳዛኝ ታሪክ እድሌ ነው ምን ላድርግ ብሎ ከማለፍ በስተቀር አቤት የሚልበት ባለስልጣን አላገኘም። በእስር ቤት ካየው መከራ በላይ በእስሩ ምክንያት ቤተሰቡ ላይ ደረሰው ጉስቁልናና ችግር ያንገበግበዋል። እሸቱ ዓለሙ የተባለው ተፈላጊ ግለሰብ በፕሬዝዳንት መንግስቱ ኃይለማርያም አስተዳደር ወቅት የጎጃም ክፍለ ሀገር የደርግ ተወካይና በኋላ ላይ ደግሞ የአሰብ አስተዳደር የኢሰፓ ተጠሪ የነበረ ሰው ነበር። መጨረሻም አምባሳደር ሆኖ ውጭ ሀገር ሲሰራ ከቆየ በኋላ በመንግስት ለውጥ ምክንያት ተሰዷል። በስመ ሞክሼ ተይዞ ለሰባት ዓመታት እስር የተዳረገው እሸቱ ዓለሙ ግን በአገር ውስጥ ጉዳይ ሚኒስቴር በጽህፈት ቤት ውስጥ ሲሰራ የኖረ የቀድሞ የባህር ኃይል ሰራዊት አባል ነበረ።
ታሳሪው ሸቱ ዓለሙ እንዳጫወተኝ በተደጋጋሚ አቤቱታ አቅርቦ ካመታት በኋላ የፓርቲው ጻፊ ሸቱ ዓለሙ አለመሆኑን አረጋግጠው ታሳሪው ሸቱ ዓለሙ ራሱን ቢሆን በቀይ ሽብር እንደሚፈልግ ነግረውት እስር ቤት እንዲቆይ ሆኗል። ሰሚ በማጣቱ የሰው ሳይሆን የእግዚአብሔር ቁጣ ነው ብዬ ተቀብየው ኖር ያለው ብሎኛል። ውድ የሜዳ ትረካ ተከታታዮች ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 33 በዚህ አብቅቷል። በቀጣይ ክፍል 34ን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ እና ሼር እንድታደርጉ በድጋሚ እናስተዋውሳለን። ፍቅርና መተሳሰብ ለሁላችን፣ ሰላም ለሀገራችን ኢትዮጵያ ይሁን።